በኢትዮጵያውያን ተሰርተው በኢትዮጵያ ውስጥ የታዩ ምርጥ 5 ፊልሞች። በዚህ ደረጃ የአንደኝነቱን ድርሻ የሚይዘው ሎሚሽታ። ሎሚሽታ በ2005 ዓመተ ምህረት ላይ ተይበቃ የሲኒማ ሲሆን ይህ ፊልም በዝነኛው የልብ ወለድ ደራሲ አዳም ረታ ሜቴ የሎሚሽታ በሚለው መጽሐፍ መነሻነት የተዘጋጀ ሲሆን በ2005 ዓመተ ምህረት ላይ ታበቅቷል። ይወድሽ ይመስለኛል። ሳፈቅር መወለዴት እዚህ የሚለኝ እንዳልሞት ስለምሰጋ አቶችኝ። የፊልሙ ዳይሬክተር አብርሃም ገዛኸኝ ሲሆን ኤልሳቤት መላኩ፣ ሰለሞን ተስፋዬ፣ ሞገስ ቸኮል፣ ሳሙኤል ተስፋዬና ሌሎችም አንጋፋና ወጣት ተዋናዮች ተሳትፈውበታል። ፊልሙ በጉማ በኢትዮ ፊልም ፌስቲቫል፣ ኮለርስ ኦፍ ዘ ናይል ፌስባኮና የሀገር ውስጥ ሽልማቶችና ፌስቲቫሎችን አሸናፊ ለመሆን ችሏል። ፊልሙ በአዳም ረታ የልብ ወለድ መጽሐፍ እቴሜቴ ሎሚሽታ ታሪክ ላይ ያተኮረ ሲሆን የሰው ልጅ የህይወት ዙሪያ በሚገባ መልኩ ቁልጭ አድርጎ ያሳየ ሲሆን በተለያዩ ሀያሲያንና የኢትዮጵያ የፊልም አፍቃሪያን ዘንድና በውጭ ሀገር በሚገኙ ፌስቲቫሎች ላይ ከፍተኛ ተቀባይነት ሊያገኝ ችሏል። የአብርሃም ገዛኸኝ የዳይሬክቲንግ ብቃት የታየበት ምርጥ ሲኒማ ሲሆን ሎሚሽታ እስከዛሬ ከታዩ የኢትዮጵያ ምርጥ ፊልሞች ውስጥ የአንደኝነት ደረጃውን ሊይዝ ችሏል። ማን ይላል? ማን ሰምተህ ነው እስቲ ይሄን ቤት መልከቀለች? እኔ ደግሞ ብቻዬን እሞታለሁ። ሁለተኛ የነገን አልወልድም። በኢትዮጵያ በደርግ ዘመነ መንግስት በ1960ዎቹ መጨረሻና 70 መጀመሪያ የነበረውን የደርግ ስነ ስርዓት ቀይ ሽብር ላይ ያተኮረው ይህ ፊልም የገነነ መኩሪያ ሊብሮ መጽሐፍ ላይ ተመስርቶ የተሰራ ሲሆን በኪነ ጥበብ ስራ ዘርፍ ከፍ ብሎ የተሰራ ምርጥ ፊልም ሲሆን በ2008 ዓ.ም ተመረተ ለእይታ የቀረበ ነው። በዓለም አቀፍ ሀገራቶችም በእይታ የበቃ ሲሆን በጊዜው የነበረውን የቀይ ሽብር ስነ ስርዓትና የኳስ አሰልጣኙን አዱኛን የህይወት ታሪክ ለማሳየት ችሏል። ታዲያ ማን ሊዋሳቸው ነው? እኔ ልዋሳቸው? በፊልሙ ላይ ብርሃኑ ድጋፌ በመሪ ተዋናይነት የተሳተፈ ሲሆን አብርሃም ገዛኸኝ ደግሞ ፕሬዩን አዘጋጅቶ ዳይሬክት አድርጎታል። ፊልሙ በጉማ በኮለርስ ኦፍ ዘ ናይል እንዲሁም በሌሎች ታላላቅ የሽልማት ስነ ስርዓቶች ላይ በምርጥ ተዋናይነት፣ በምርጥ ዳይሬክተር፣ በምርጥ ፊልም፣ በምርጥ ሲኒማቶግራፊ፣ በምርጥ ኤዲቲንግ እንዲሁም በሌሎች የሽልማት ዘርፎች የተለያዩ ሽልማቶችን ጠራርጎ ወስዷል። እንዲሁም በሰንደንስ እንዲሁም በተለያዩ የአሜሪካ የፊልም ፌስቲቫሎች ላይም ለመሳተፍና ለመታየት ችሏል። በኢትዮጵያ እስከዛሬ ከተሰሩ ምርጥ ሲኒማዎች ውስጥ የሁለተኛውን ደረጃ ይዟል። ሶስተኛ ኒሻን። ዝነኛው ተዋናይ ፈለቀ ማሮ አበበ፣ ብርቱካን በፍቃዱ፣ አለባቸው መኮንንና በርካታ ታዋቂና አንጋፋ ተዋናዮች ተሳትፈውበታል። በ2005 ዓመተ ምህረት ለእይታ የቀረበው ይህ ፊልም ይድነቃቸው ሹመቴ ጽፎ አዘጋጅቶታል። ንሹ በጣም እኮ ነው ማፈቀሽ። ለምን እንድትወኛለሽ? ፓፓስ ከት ስለጠይቅንሽ ምን ልስሎ? ኤፋልሳ non è la pistola del nonno. ካንተሪያ ነጭ መርብረኝ የሚችል ሰው የት ነው ያለው? በአንድ ቤተሰብ ውስጥ በድንገት በቁማር ጨዋታ መጥቶ የተቀመጠው ታሪካዊ ሽጉጥ ቤተሰብን፣ መስሪያ ቤትን እንዲሁም ብዙ ሰዎችን ሲያምስና የሰዎችን ፍቅር፣ ቅንነት፣ ታማኝነት፣ ክፋት፣ ጥላቻን፣ ሀገር ወዳድነትና መስዋዕትነትን በሚገባ ቁልጭ አድርጎ ያሳየ ፊልም ነው። የምንጊዜም የኢትዮጵያ ምርጥ ፊልምም ለመባል የቻለ ሲሆን ኒሻን በጉማ በኢትዮጵያ ፊልም ፌስቲቫል፣ ኮለርስ ኦፍ ዘ ናይል እንዲሁም በተለያዩ ዘርፎች ተሸላሚ የነበረ ሲሆን በፌስባኮ ናይጄሪያም ተወዳዳሪ የነበረ ድንቅ ሲኒማ ነው። በፊልሙ ላይ የተሳተፉት ሁለቱ መሪ ተዋናዮች ፈለቀ ማሮ አበበ እንዲሁም አለባቸው መኮንን ለየት ያለ የትወና ተዋናይ ያሳዩ ሲሆን አለባቸው መኮንን እጀ ቆራጣውን አበጋዝ የተባለውን ገጸ ባህሪ ወክሎ የተጫወተ ሲሆን በተለያዩ የፊልም አፍቃሪያን ዘንድና ባለሙያዎች ዘንድም አይረሴ የሆነ ገጸ ባህሪ ለመሆን ተችሏል። የምንጊዜም የኢትዮጵያ የተሰሩ ምርጥ ፊልሞች ደረጃን በ3ኛ ደረጃ ላይ ይዞታል። አራተኛ ረቡን። በቅድስ ይልማ ተጽፎ በ2006 ዓ.ም ተመረተ ለእይታ የቀረበው ይህ የፍቅር ድራማ ዘውግ ያለው ፊልም ሲሆን ሩታ መንግስታብ፣ አማኑኤል ሀብታሙ በመሪ ተዋናይነት ተሳትፈውበታል። ፊልሙ በጭብጥ በአተራረክ ስርት ለየት ብሎ የቀረበ የፍቅር ድራማ ሲሆን በተመልካች ዘንድም ከፍተኛ አድናቆትን ለማግኘት ችሏል። በሲኒማ ቦክስ ኦፊስም በኢትዮጵያ ታሪክ ከፍተኛ ገቢ ካስገቡ ፊልሞች መካከል አንዱ ለመሆን ችሏል። በሽልማት ዘርፍ በምርጥ ተዋናይነት፣ በምርጥ ዳይሬክተር፣ በምርጥ ኤዲቲንግ እንዲሁም በሌሎች ዘርፎች የጉማ የለዛ አድማጮች ምርጫና የኢትዮ ኢንተርናሽናል ፊልም ፌስቲቫሎችን ጠራርጎ የወሰደ ሲሆን በተመልካቾች ዘንድም በድጋሚ ከሚታዩና ከሚወደዱ ፊልሞች አንዱ ለመሆን ችሏል። ይህም ቦታ ደግሞ ተጨማሪ ፋብሪካ ለማቆም እኛ እንፈልገዋለን። የኔ መሬት ለመግዛት ፈለጋችሁ?
በቅድስት ይልማ ተጽፎ ለይታ የቀረበው ይህ ፊልም ረቡኒ ሲሰኝ ረቡኒ ማለት አስተማሪ የሚል ትርጓሜ ይኖረዋል። ይህ ፊልም የፍቅር ድራማ ዘውግ ኖሮታል። ሆኖም ግን በተለያዩ ሲኒማ ቤቶች ከፍተኛ ገቢ ያስገባ ፊልም ለመባል በቅቷል። ረቡኒ የምንጊዜም የኢትዮጵያ ፊልሞች ደረጃን በአራተኝነት ይዟል። አምስተኛ ድፍረት። በ1980ዎቹ በኢትዮጵያ ገጠራማ መንደር የምትኖር ሂሩት የተባለችዋን የ14 ዓመት ታዳጊ ከትምህርት ቤት ወጥታ ወደ ገጠር ስትሄድ በጠላፊዎች በመደፈሯና ከተደፈረች በኋላ በልህ ተነሳስታ ደፋሪዋን በመሳሪያ ተኩሳ በመግደሏ በሀገሪቱ ብና በክልሉ ስለነበሩት አነጋጋሪ የህግ ጥሰትና የህግ ከለላዎች እንዲሁም ደግሞ ከጠበቃዋ ጋር ያላትን ጽኑ ግንኙነትና የቤተሰቦቿን የፍቅር ህይወት የሚያሳይ ልብ አንጠልጣይ ፊልም ሲሆን፣ ይህ ፊልም በእውነተኛ ታሪክ ላይ ተረኮዘ ሲሆን ሂሩት የተሰኘችው የ14 ዓመት ታዳጊ የህይወት ተሞክሮ የሚያሳይ ነው። ከሱ ጎን መከራ ነው ያለባት። በታዋቂው የኢትዮጵያዊ ፊልም ዳይሬክተር በዘረሰናይ ብርሃኔ ማህሪ ተጽፎና የተዘጋጀው ይህ ፊልም በ2007 እና በ2008 የቀረበ ሲሆን በአንጀሊና ጆሊ ፕሮዲስ የተደረገ ነው። ሜሮን ጌትነት፣ ትዝታ ሀገሬ፣ ሽታዬ አብርሃና መኮንን ላከም ተሳትፎበታል። በሆሊውድ የተለያዩ ሀገራቶች ኢትዮጵያን ጨምሮ ለእይታ የቀረበ ሲሆን በዝነኞቹ እንዲሁም በታዋቂዎቹ የበርሊን ፊልም ፌስቲቫል፣ ከለር ኦፍ ዘናይል፣ አቡዳቢ ፊልም ፌስቲቫል እና ብላክቤሪ ፊልም ፌስቲቫል እጩና አሸናፊ ለመሆን የቻለ ፊልም ነው። እንዲሁም በለንደን እና በበርሊን ፊልም ፌስቲቫል ምርጥ ፊልም በሚሉ ዘርፎች አሸንፏል። ይህም ድንቅ ሀገርኛ ሲኒማ ለመባል በቅቷል። በቦክስ ኦፊስ ደረጃም ጥሩ የሚባል ስኬትን ለመጎናጸፍ የቻለ ሲሆን በሀገር ውስጥ እይታው ግን ብዙም አመርቂ አልነበረም። ዘረሰናይ ብርሃኔ ማህሪ ጽፎ ያዘጋጀውን ፊልም አንጀሊና ጆሊ ፕሮዲስ አድርጋ ለስኬት ያበቃችው ሲሆን ድፍረት በምንጊዜም የኢትዮጵያ ፊልም ደረጃዎች ውስጥ አምስተኛ ደረጃን ለመያዝ ችሏል። ቶፕ 5 የኢትዮጵያ የምንጊዜም ምርጥ ፊልሞች